እንትን አደረኩኝ ነገርኳቸው እና የኔ በቃ የኔ ንግድ አይደለም ይሁን ንግድ ማለት ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 67 አመት ከዚህ ውጭ ያለው ኑሮ በአጠቃላይ ዘላለማዊ ህይወት ላይ ነው እኔ 13 አመት ከአምስት ወር እስር ቤት ነበርኩ 8 አመት ደግሞ ጨለማ ቤት ነው የኖርኩት 4 አመት ከተማ ታስሬያለሁ 8 አመት ጨለማ ቤት እየሆንኩ የኔ አይምሮ ተቀይሯል ለምንድን ነው ኖበዲ ነው ምንም ነገር የለም በቃ እዛ ውስጥ ያለው እግዚአብሔር እናንተ ብቻ ናችሁ ያምትወዳቸው ጓደኞቼ እንሞትላናል ያሉ ከቤተሰቦቹ ውጪ ሁሉም እንደጉም ተነዋል እዛ ጋር ቁጭ ብለ ሻይ መጥጫ ታጣለ እዛ ጋር ቁጭ ብለ አንድ ኮካሪና ፍቃ ሁሉም ሰው ይጣፋል ያን ጊዜ ያለ አጠገብህ እግዚአብሔር ነው ስትሞትም ለካ ንብረትህ ማያገለግል ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ የሚሸት የሚከረፋ እንጂ ለኔ ምንም ማለት ለኔ ምንም አንድ ሰው ማዳን አንድ ሰው ማዳን ለኔ ምንም ከተፈቀደልኝ ውጭ በመቶ ብር ቃምጥቼ 300 ብር ምሸጥ ከሆነ ባላወቀ ህብረተሰብ ላይ እኔ ልበለጽግ ይችላልው አይምሮዬ ግን አይበለጽግ እኔ ላተርፍም ይችላል 10 ብር ከዚህ ውጭ ያለው ነገር ግን ህዝብህን ጠቅመህ መሄድ አለብህ ለህዝብ መሆን አለብህ ገንዘብህን ለህዝብ መሆን አለብህ ማካፈል አለብህ መስጠት አለብህ እድለኛ መሆን አለብህ ገንዘብን ነጋዴ መሆን